ከውጭ ሀገር ከአገስተው ወደ ሀገር ውስጥ ማስገባት ይፈልጋሉ? ምን አይነት ፕሮሰስ ተከትለው ክፍያ እንደሚፈጸምስ ምን ያህል ያውቃሉ? ሰላም ሰላም ውድ የፍሌቨር ቲዩብ ተከታታዮች እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል። በዛሬ ቪዲዮአችን ስለ ንግድና ስለ ኢምፖርት ኤክስፖርት ጠቅለል ያለ ኢንፎርሜሽን እንሰጣችኋለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። መልካም ጊዜ ይሁንላችሁ። በተለምዶ ንግድ ሲባል እንሰማለን፣ የተለያዩ የንግድ አይነቶች አሉ፣ ኢምፖርት ኤክስፖርትም ሲባል እንሰማለን። እነዚህን በተመለከተ ጀነራሊ ምን ምንድን ናቸው ወይም እነዚህ ቃላቶች ምንድን ናቸው እንዲሁም በውስጣቸው ምን ምን ያካትታሉ የሚለውን በዚህ ቪዲዮ ለማብራራት እንሞክራለን። ንግድ የምንለው ነገር ምንድን ነው ከሚለው ሀሳብ እንነሳለን። ንግድ ወይም ትሬድ የምንለው በገዢና በሻጭ መካከል የሚደረግ የእቃ ወይም የአገልግሎት ልውውጥ ነው። ለምሳሌ በገንዘባችን ተጠቅመን አንድ ነገር ስንገዛ ገንዘቡን ሰጥተን እቃውን እንቀይራለን፣ ወይም ደግሞ ከአንድ ቦታ አገልግሎት ሲሰጠን ገንዘቡን ሰጥተን ሰርቪስ እናገኛለን ማለት ነው። እነዚህም ምሳሌ ለመውሰድ ለምሳሌ አንድ ከሱፐርማርኬት ገብተን የተለያዩ እቃዎችን ገዝተን ወደ ካሼሩ በመሄድ ብር አውጥተን እንከፍላለን፣ በምትኩ የሰበሰብናቸውን እቃዎች ይዘን እንወጣለን። ይህ ማለት ምንድን ነው? በገዥና በሻጭ መካከል የገንዘብ ወይም የእቃ ልውውጥ ተደረገ ማለት ነው። ሌላኛው ደግሞ የትራንስፖርት አገልግሎት የሚሰጡ ድርጅቶች ጋር በመሄድ ለምሳሌ ራይድ ጠርተን ወይም በታክሲ ብር ሰጥተን ከአንድ ቦታ ወደ ሌላኛው ቦታ እንዲያንቀሳቅሰን ወይም እንዲወስደን ይደረጋል። ስለዚህ ለሹፌሩ ብር ሰጥተን እሱ ደግሞ በምትኩ ለእኛን ወደ ምንፈልገው ቦታ ያደርሰናል ማለት ነው። ወይም ደግሞ የጥገና አገልግሎት የሚሰጡ የተለያዩ የኮምፒውተር ጥገና የሚሰጡ አገልግሎቶች አሉ። ለምሳሌ ላፕቶፓችን ቢበላሽ ላፕቶፑን እንዲሰራልን እንሰጠዋለን፣ በመጨረሻም ክፍያ እንከፍላለን። ይህ ማለት አገልግሎት ሰጥተን ተመለሰን ማለት ነው። ስለዚህ ይህ የንግድ አይነት ወይም ደግሞ ይህ በሻጭ እና በገዢ መካከል የሚደረግ ልውውጥ የአገልግሎት ወይም የሰርቪስ አገልግሎት ልውውጥ ንግድ ወይም ትሬድ እንለዋለን ማለት ነው። ጀነራሊ ሁለት አይነት ንግድ አለ። ኢንተርናል ወይም ዶሜስቲክ ትሬድ የምንለዋለ ወይም ደግሞ ኢንተርናሽናል ወይም ኤክስተርናል የምንለው የንግድ አይነት አለ። ኢንተርናል በአንድ ሀገር ውስጥ ድንበር ሳይሻገር የሚደረግ የግብይት አይነት ነው። ይህም በየቀኑ የምናደርጋቸውን ግዢዎች ወይም በየቀኑ የምንጠቀማቸውን ሰርቪሶች እንደ ምሳሌ መውሰድ እንችላለን። ቅድም እንደተጠቀሰው ከሱፐርማርኬት ወይም ከሰፈር ውስጥ ካሉ ሱቆች የምንገዛው ነገር በሙሉ ዶሜስቲክ ወይም ደግሞ ኢንተርናል ትሬድ እንለዋለን። ኢንተርናሽናል ደግሞ ሲሆን በሁለት ሀገራት መካከል የሚደረግ የግብይት አይነትን ይመለከታል። ይህን ተርም ብዙ ጊዜ በተለምዶ ኢምፖርት ኤክስፖርት እንለዋለን። ይህም ምንድነው? ኢምፖርት ማለት ከአንድ ሀገር የተለያዩ እቃዎችን ወደ እኛ ሀገር ስናስገባ ኢምፖርት እንለዋለን። ኤክስፖርት ደግሞ ማለት ከኛ ሀገር ወደ ሌላኛው ሀገር እቃዎችን ስንልክ ወይም አስመጭና ላኪ በአማርኛ የምንለው ማለት ነው። ኢምፖርት ለምሳሌ ወደ እኛ ሀገር ከምናስገባቸው የተለያዩ እቃዎች አንዱ መኪና፣ ልብስ፣ የተለያዩ እቃዎችን ወደ እኛ ሀገር እናስገባለን። ኤክስፖርት ደግሞ ከምናደርጋቸው እቃዎች አበባ፣ ሰሊጥ፣ ቡና እንደ ምሳሌ መውሰድ ይቻላል። በአንድ ሀገር ውስጥ ተወስኖ የሚደረግ ግብይት ሁለት አይነት የክፍያ መንገዶችን ይጠቀማል። የመጀመሪያው ካሽ ወይም ደግሞ እቃውን በምንገዛበት ሰዓት ወይም አገልግሎቱን በምንጠቀምበት ሰዓት ወዲያውኑ ከኪሳችን ወይም ከአካውንታችን ወዲያውኑ ክፍያ መክፈል ካሽ ወይም ደግሞ በጥሬ እቃ ገንዘቡን ከፍለን የምንፈጽመው የክፍያ አይነት ሲሆን፣ ሁለተኛው ደግሞ የዱቤ ሽያጭ በገዢና በሻጭ መካከል በሚደረግ ስምምነት እቃውን ወይም አገልግሎቱን ከተጠቀሙ በኋላ በሚደረግ የጊዜ ገደብ በገዢና በሻጭ መካከል በሚደረግ የጊዜ ገደብ ስምምነት ክፍያውን መፈጸም ማለት ነው። ይህም ማለት ከሶስት ቀን እስከ አንድ ሳምንት ብቻ በገዢና በሻጭ መካከል የጊዜ ገደቡን በተስማሙበት ሰዓት የሚከፈል የክፍያ አይነት የዱቤ ሽያጭ እንለዋለን ማለት ነው። ይህም አገልግሎት ወይም ይህ የክፍያ አይነት ብዙ ጊዜ ዶሜስቲክ ወይም ደግሞ ኢንተርናል ትሬድ ላልነው ብቻ የሚጠቅመን ይሆናል። ከአንድ ሀገር ወይም በሁለት ሀገሮች መካከል የሚደረግ ግብይት ግን በዚህ መንገድ ነው ለመክፈል አስቸጋሪ ይሆናል። ይህም ማለት ምንድን ነው? አስመጪና ላኪዎች ቀጥታ ገንዘብ በመክፈል እቃውን መክፈል ወይም ደግሞ እቃውን መግዛት አይችሉም።
ምክንያቱም ኢንተርናሽናል ትሬድ ላይ እንዲህ በቀላሉ ክፍያ መፈጸም የሚያስችለን አሰራር የለም። ምክንያቱም ሁለቱ ወገኖች ተማምነው የማይሰሩበት እነሄንን የክፍያ አይነት መጠቀም አስቸጋሪ ይሆናል። ምክንያቱም ከሌላ ሀገር ጋር የሚደረግ የንግድ ልውውጥ ክፍያን በተመለከተ እንዲህ በቀላሉ ለመፈጸም ያስቸግራል። ገዥና ሻጭ ሙሉ ለሙሉ ተማምነው የሚፈጽሙት ስላልሆነ የመጭበርበር አደጋዎች ለመቀነስ ይባል ክፍያን የሚመለከት ራሱን የቻለ ህግና ስርዓት ሊኖረው ግድ ይላል። ለምሳሌ አንድ ኤክስፖርተር ወይም አንድ ላኪ እቃውን ገዢው ይከፍለኛል ብሎ አምኖ እቃውን ቢልክና ገዢ እምነቱን ጠብቆ ተገቢውን ክፍያ ባይፈጽም ላኪው ለከባድ ኪሳራ ይዳረጋል። ወይም ደግሞ ኢምፖርተር ወይም አስመጪ ገንዘብ ቅድሚያ ከፍሎ እቃው ኤክስፖርተር ወይም ላኪ ባይልክለት አሁንም ኢምፖርተር ወይም አስመጪው ለከባድ ኪሳራ ይዳረጋል። ስለዚህ ይህንን ስጋት ለመቅረፍ አንድ መሃል ሆኖ ግብይት እንዲፈጸም ሊያደርግ የሚችል አካል ሊኖር ይገባል። በአሁኑ ሰዓት ይህን አሰራር መሃል ላይ ሆኖ ግብይት እንዲፈጸም ትልቅ አስተዋጽኦ እያደረጉ ያሉት ባንኮች ናቸው። ባንኮች በኢንተርናሽናል ትሬድ የክፍያ ስጋት ለመቅረፍ በሁለቱም ወገን ማለትም በገዢና በሻጭ መካከል ግብይት እንዲፈጸም የሚያደርጉ ትልቅ የፋይናንስ ተቋሞች ናቸው። በዚህም መሰረት በኢንተርናሽናል ንግድ ባንኮችን በማሳተፍ ግብይት እንዲፈጸም እንዲደረግ ተደርጓል። በዚህም መሰረት ባንኮች ለኢምፖርተሮች በገዢና በሻጭ መካከል በመግባት የተለያዩ የክፍያ መንገዶችን በማካተት ኢምፖርት ኤክስፖርት እንዲቀላጠፍ እያደረጉ ካሉ ተቋማት ትልቁን ሚና የሚይዙት ናቸው ማለት ነው። ስለዚህ ስንት አይነት የክፍያ አይነቶች አሉ? እነሱስ ምንድን ናቸው የሚለውን አንድ ባንድ እናያለን። በጠቅላላው 5 አይነት የክፍያ መንገዶች አሉ። አንደኛው ኦፕን አካውንት፣ ሁለተኛው ኮሳይመንት፣ ሶስተኛው ሲኤዲ፣ አራተኛው ኤልሲ፣ አምስተኛው ደግሞ ካሽ ኢን አድቫንስ ወይም አድቫንስ ፔመንት ይባላሉ። የመጀመሪያው ኦፕን አካውንት ማለት የዚህ ክፍያ መንገድ ኤክስፖርተር ወይም ላኪ ገዢውን በሚያምንበት ጊዜ የሚደረግ ግብይት አይነት ነው። ይህም ማለት ኤክስፖርተር ወይም ላኪው ኢምፖርተሩን ወይም አስመጪውን ሙሉ ለሙሉ እምነት ሲኖረው ማለት ነው። በዚህም ግብይት ኤክስፖርተር ቅድሚያ እቃውን ይልካል ለአስመጪው ማለት ነው። ክፍያን በተመለከተ ከአስመጪ ጋር ስምምነት ይፈጽማል። ይህም ማለት በእነሱ ስምምነት የሚወሰነው ከ3 ወር እስከ 6 ወር ባለው ክፍያ እንዲፈጸም ስምምነት ያደርጋሉ። ስለዚህ ኤክስፖርተር እቃውን ሙሉ ለሙሉ ለኢምፖርተር ይልካል። ኢምፖርተርም በስምምነታቸው መሰረት ኢምፖርተር በተስማሙበት ጊዜ ገደብ ሙሉ ለሙሉ እቃውን ከሰበሰበ በኋላ ክፍያውን በተጠቀሰው ቀነ ገደብ ለኤክስፖርተር ያስገባል። በዚህ መሰረት የሚደረግ የክፍያ አይነት ኦፕን አካውንት ይባላል። ሁለተኛው ኮንሳይመንት፣ ይህ የግብይት አይነት አሁንም በተመሳሳይ ኤክስፖርተሩ አስመጪውን በሚያምንበት ጊዜ የሚደረግ የክፍያ አይነት ነው። ነገር ግን ከኦፕን አካውንት የሚለየው ምንድን ነው? ክፍያው እቃው ተሽጦ ሲያልቅ ወይም ደግሞ 50% እቃው ሲሸጥ ክፍያ እንዲፈጸም የሚስማሙበት የአሰራር አይነት ነው። በዚህ መሰረት ኤክስፖርተር እቃውን ለአስመጪ ይልካል። ኢምፖርተሩም እቃውን ከተቀበለ በኋላ 50% ከተሸጠ በኋላ ለምሳሌ ክፍያውን ይፈጽማል። ወይም ደግሞ እንደ ስምምነታቸው መሰረት ለኤክስፖርተሩ ተገቢውን ክፍያ ይፈጽማል ማለት ነው። ስለዚህ ይህ የክፍያ አይነት ኮንሳይመንት ይባላል ማለት ነው። ሌላኛው የክፍያ አይነት ሲኤዲ ወይም ዶክመንተሪ ኮሌክሽን ይባላል። ይህ የክፍያ አይነት በገዥና በሻጭ መካከል ያሉትን ባንኮች በማሳተፍ የሚደረግ የክፍያ አይነት ነው። ይህም ኤክስፖርተር እቃውን አዘጋጅቶ ያስጭናል። ያስጫነበትም ዶክመንት ኤክስፖርተር አቅራቢያ ለሚገኘው ባንክ ይሰጣል። በመቀጠል ውጪ ያለው ባንክ አገር ውስጥ ላለው ባንክ ዶክመንት ያስልካል፣ ክፍያውም እንዲላክለት ያዛል። ሀገር ውስጥ ያለው ባንክ ደግሞ አስመጪውን ወይም ኢምፖርተሩን በመጥራት ዶክመንት መጥቷል፣ ዶክመንት እንድሰጠ ግን ክፍያ ከአካውንት ላይ እቀንሳለሁ ብሎ ትዕዛዝ ይሰጣል። ክፍያውን ከቀነሰ በኋላ ዶክመንቱን ለኢምፖርተር ይሰጣል ማለት ነው። ክፍያ ከተፈጸመ በኋላ ዶክመንቱን ለኢምፖርተር ይሰጣል። ባንኩ የተቀበለውን ክፍያ ለውጪ ላለው የኤክስፖርተር ባንክ ብሩን ለባንኩ ይልካል። ውጪ ያለው ባንክ ደግሞ ኤክስፖርተሩ ወደ ከፈተው አካውንት ብሩን ገቢ ያደርጋል ማለት ነው። ስለዚህ በገዢና በሻጭ መካከል ሁለቱ ባንኮች ኮሚኒኬት በማድረግ ገዢና ሻጭ በማገናኘት ክፍያ እንዲፈጸም እንዲሁም እቃው ደግሞ ለኢምፖርተር እንዲደርስ በማድረግ የሚደረግ የክፍያ አይነት ነው። ስለዚህ ባንኮቹ ትልቅ
ስራ በይሰራሉ ማለት ነው። ስለዚህ በሁለቱ መካከል ሙሉ ለሙሉ እነት በማይኖርበት ሰዓት የሚደረግ የክፍያ አይነት ሁለቱ መካከል እምነት በማይኖርበት ሰዓት እንደዚህ አይነት አሰራሮች ትልቅ ክፍተትን ይሞላሉ። ምክንያቱም በገዢና በሻጭ መካከል ግብይት እንዲፈጸም ያደረጉ ስለሆነ በዚህ መልኩ ክፍያን የክፍያ ስጋትን በመቅረፍ ገዢና ሻጭ እንዲገናኙ ያደርጋሉ ማለት ነው። ሌላኛው አሰራር letter of credit ይባላል። በዚህ የክፍያ አይነት ከCAD የሚለየው ክፍያ ከቅድሚያ ከኢምፖርተር ወይም ከአስመጪ ሀገር ውስጥ ያለው ባንክ ቅድሚያ ይቀነሳል። በመቀጠል ውጪ ላለው ባንክ ወይም የኤክስፖርተሩ ባንክ ክፍያ እንድከፍል በተጠቀሰው ቀነ ገደብ ውስጥ እቃውን አስጭነህ ዶክመንቱን ላክልኝ ብሎ ለውጪ ላለው ባንክ ይልካል ማለት ነው። ውጪ ያለው ባንክ ደግሞ ኤክስፖርተሩን ኮሙኒኬት ያደርጋል። ሀገር ውስጥ ያለው ባንክ ይሄን ያክል ክፍያ ቀንሶ ዶክመንት እንድታመጣ አዘዋል። ስለዚህ በተጠቀሰው ቀነ ገደብ ውስጥ ዶክመንት አምጣና ክፍያ እከፍልሃለሁ ብሎ ፕሮሚስ ይገባል። በዚህ መሰረት ኤክስፖርተሩ ያስጫነበትን ዶክመንት በሙሉ ይዞ ለባንኩ ይሰጣል። ባንኩ ወይም ውጪ ያለው ባንክ ዶክመንቱን ቼክ አድርጎ ካየ በኋላ ለኢምፖርተር ባንክ ይልካል። ብሩንም ለኤክስፖርተር ያስገባል ማለት ነው። በመቀጠል ኢምፖርተሩ ወይም የኢምፖርተሩ ባንክ ዶክመንቱን ከተቀበለ በኋላ ቼክ አድርጎ ለኢምፖርተር ዶክመንቱን ይሰጣል ማለት ነው። ስለዚህ ኢምፖርተሩ ዶክመንቱን ከተቀበለ በኋላ ወደ አካውንት ወደ መሰብሰብ ፕሮሰስ ይገባል ማለት ነው። በዚህ ማሰራር በተመሳሳይ መልኩ ገዥና ሻጭ እንዲገናኙ ባንኩ ትልቅ አስተዋጽኦ ያደርጋል። በዚህ መሰረት ክፍያ ወይም ደግሞ የንግድ ልውውጥ እንዲደረግ ትልቅ አስተዋጽኦ ያደርጋል ማለት ነው። እኛ ሀገር በስፋት ከሚጠቀሙ ወይም ደግሞ በስፋት ከሚታወቁ አሰራሮች ሁለቱ ኤልሲ እና ሲኤዲ የምንላቸው አሰራሮች በስፋት እኛ ሀገር ስራ ላይ ውሎ የምናገኘው የክፍያ አይነት ነው። በዚህም አሰራር ምን ሁለቱ ወገኖች ሙሉ ለሙሉ እምነት በማይኖራቸው ሰዓት ይህንን አሰራር ተከትለው ንግድ ልውውጥ በቀላሉ እንዲያደርጉ ያደርጋል ማለት ነው። በመጨረሻው ካሽ ኢን አድቫንስ ወይም አድቫንስ ፔመንት የምንለው ነው። ይህ ደግሞ መጀመሪያ ላይ ካየናቸው በተቃራኒ ኤክስፖርተሩ ወይም ላኪው ሙሉ ለሙሉ ኢምፖርተሩን በማያምንበት ጊዜ የሚደረግ የክፍያ አይነት ነው። ይህም ማለት ምንድን ነው? ኢምፖርተሩ ሙሉ ለሙሉ ክፍያ ካልፈጸመ በስተቀር ኤክስፖርተሩ ለኢምፖርተር ምንም አይነት እቃ አይልክም። ስለዚህ እቃ እንድልክልህ ወይም እቃ እንዲላክለት ኢምፖርተሩ መጀመሪያ ሙሉ ለሙሉ ክፍያ መፈጸም ይኖርበታል ማለት ነው። ሙሉ ለሙሉ ክፍያ መፈጸሙን ቼክ ካደረገ በኋላ ኤክስፖርተሩ ለኢምፖርተሩ እቃውን ወይም ደግሞ የተጠቀሰውን አገልግሎት ለኢምፖርተር ይሰጣል ማለት ነው። በብዛት ይህ አሰራር ለትንንሽ እቃዎች የሚጠቀሙበት አሰራር ነው። ስለዚህ ሙሉ ለሙሉ ክፍያ ከተፈጸመ በኋላ የሚደረግ የግብይት አይነት ካሽ ኢን አድቫንስ ወይም አድቫንስ ፔመንት የምንለው ይሆናል ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ላይክ፣ ሼር ማድረግ እንዳይረሳ። ጥያቄ ሐሳብ ካሏችሁ ኮሜንት ሴክሽን ላይ አስቀምጡልን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። ቤተሰባችን የሆኑ በየጊዜው የምንለቃቸውን ቪዲዮዎች በቀላሉ ይደርሳችኋል። ፍሌቨር ቲዩቦች ነን። እናመሰግናለን። መልካም ጊዜ ይሁንላችሁ።